ጤና ይስጥልን። ከኤቢሲ የሰዓቱን ዜና ይዘን ቀርበናል። በመጀመሪያም አርዕስተ ዜና፣ ኢህአዴግ ሀገሪቱ ያለችበት የሰላም መታወክ ችግር ለአንድና ለመጨረሻ ጊዜ ለመፍታት በሚያስችለው ደረጃ መዘጋጀቱን አስታወቀም። ከእኛ ጋር ሁኑ። ተመስገን በየነ ነኝ። በመጀመሪያም በኦሮሚያና በኢትዮጵያ ሶማሌ ክልሎች አንዳንድ አዋሳኝ አካባቢዎች በተፈጠረው ግጭት ምክንያት የተፈናቀሉ ዜጎች የሰብአዊ መብት አያያዝ ችግሮች እንደደረሱባቸው የገለጹ በመሆኑ የኢትዮጵያ ሰብአዊ መብት ኮሚሽን አጣርቶና አጥፊዎችን ለይቶ ሊያቀርብ እንደሚገባ የሕዝብ ተወካዮች ምክር ቤት ወደ ቦታው ያሰማራው የምልከታ ቡድን አሳሰበ። ምክር ቤቱ የቡድኑን ሪፖርት አድምጧል። ዝርዝሩን ተሾመ ወልድ ያዘጋጅቶታል። ተስፋዬ አባተ ያቀርበዋል። የሕዝብ ተወካዮች ምክር ቤት ባካሄደው 10ኛ መደበኛ ስብሰባው በምክር ቤቱ የተሰማራው ቡድን በኦሮሚያና ኢትዮጵያ ሶማሌ ክልል ለአንዳንድ አዋሳኝ አካባቢዎች በተከሰተው ግጭት የተፈናቀሉ ዜጎችን በማነጋገር ያቀረበውን የመስክ ምልከታ ሪፖርት አድምጧል። በአጠቃላይ የጸጥታ ሁኔታው እጅግ አስጊ፣ ውጥረቱ በከፍተኛ ሁኔታ የነገሰበትና የሱፐርቪዥን ቡድኑ ስራ ላይ ባለበት ጊዜም ሆነ ከወጣ በኋላ ግጭቶች እየተከሰቱ በሁለቱም ወገኖች የዜጎቻችን ህይወት እየጠፋ ሌላው ሰውም ከዛሬ ነገ ምን ሊፈጠር ይችላል በሚል ስጋትና ውጥረት ውስጥ እንደሚገኝ ተፈናቃዮችም ሆነ የአካባቢው አስተዳደር አካላት ገልጸዋል። ቡድኑ በሁለቱም ክልሎች ተፈናቃዮችን ህብረተሰቡ፣ መንግስትና ረጂ ድርጅቶች ለመደገፍ ጥረት አድርገዋል ብሏል። ሆኖም የተፈናቃዮች ቁጥር ከመብዛቱ በተጨማሪ መረጃዎች ከተሰበሰቡ በኋላ ዘግይተው የመጡ ተፈናቃዮች በመኖራቸው ተጨማሪ የመጠለያ የአልባሳትና የቁሳቁስ ጥያቄ እንደቀረበ መመልከቱን ገልጿል። ሪፖርቱን መነሻ በማድረግም የምክር ቤቱ አባላት ጥያቄዎችን አንስተዋል። በዜጎቻችን ላይ የህይወት መጥፋት ያደረሱትን በደንብ ሊታይ ይገባል። እርምጃ ሊወሰድባቸው ይገባል። ለምንድን ነው የማይጠየቁት? በአሁኑ ሰዓት በኦሮሚያ በኩል 98 ተጠርጣሪዎች ተይዘዋል። በኢትዮጵያ ሶማሌ በኩል 9 ተጠርጣሪዎች ተይዘዋል። ከዚህ ውጪ በኦሮሚያ በኩል ከ98 ተጠርጣሪዎች ውስጥ 54ቱ ተጠርጣሪዎች በክልሉ በራሱ ችግር በተፈጠረበት ወቅት የተያዙ ናቸው። 44 ተጠርጣሪዎች በመከላከያ ኃይላችንና በፌዴራል ፖሊስ በግጭት ላይ እያሉ የተያዙ ናቸው። የዜጎችን ሕይወት የቀጠፉ ተጠርጣሪዎች በአሁኑ ሰዓት ሙሉ በሙሉ የምርመራው ስራ ተደራጅቶ ለፍርድ ቤት የሚቀርብበት ደረጃ ላይ ደርሷል። ከሳምንት በኋላ ክስ ተመስርቶ ወደ ፍርድ ቤት እናቀርባለን። በዘላቂ መልኩ ይህን ችግር ለመፍታት ምንድን ነው እየተደረገ ያለው የሚለውን ክብር ምክትል ጠቅላይ ሚኒስትሩ እንዲያብራሩልን እፈልጋለሁ። ማንም ከህግ በላይ ስላልሆነ እንዲህ አይነት አሳዛኝ ድርጊትና አሳዛኝ ታሪክን የፈጸሙ አካላት በየትኛውም ደረጃ ቢሆን መጠየቅ አለብን። ከኦሮሚያ ወደ 23 አካባቢ፣ ከሶማሌ ወደ 26 አካባቢ አሉ። ቀሪ አሁንም በዚህ ደረጃ የሚፈለጉ ይሄ የምዕራብ ሐረርጌውን አያካትትም። መርሁ ወዳለበት እንዲሄድ የማድረግን ኃላፊነት እንወጣለን። ያ የተመቻቸ እስከሚሆን ድረስ ደግሞ የማቋቋሚያው ስራ ባለበት በተመረጠ ቦታ ይቀጥላል። ዜጎች በፈለጉት ተቋቁመው ህይወታቸውን እንዲመሩ እናደርጋለን። አቅጣጫው ይሄ ነው። ቡድኑ ቅኝቱን አስመልክቶ ሪፖርትና የውሳኔ ሐሳብ ለምክር ቤቱ አቅርቧል። ግጭት በተከስተባቸው አካባቢዎች ውጥረትና ስጋት አሁንም ከፍተኛ በመሆኑ መንግስት በየጊዜው የሚሰማውን ግጭትና ሞት ለማስቆም እንዲሁም በህዝቦች መካከል የነበረውን ግንኙነትና ትስስር ወደ ነበረበት ለመመለስ የሰላም ኮንፈረንስ አጠናክሮ ለማስቀጠል መስራት እንደሚገባው በውሳኔ ሐሳቡ ተጠቅሷል። በግጭቱ የደረሱ የሰብአዊ መብት ጥሰቶችን የኢትዮጵያ ሰብአዊ መብት ኮሚሽን አጣርቶና አጥፊዎችን ለይቶ የውሳኔ ሐሳቡን በፍጥነት ለምክር ቤቱ ሊያቀርብ ይገባል የሚሉትን ጨምሮ አጠቃላይ 12 ነጥብ የያዘ የውሳኔ ሐሳብ ምክር ቤቱ አጽድቋል። ኢህአዴግ ሀገሪቱ ያለችበትን የሰላም መታወክ ችግር ለአንዴና ለመጨረሻ ጊዜ ለመፍታት በሚያስችለው ደረጃ መዘጋጀቱን አስታወቀም። በሀገሪቱ የሚከሰቱ ግጭቶችን መንስኤና አባባሽ ሁኔታ እየፈጠሩ ያሉ የሙስና ኮንትሮባንድና የኪራይ ሰብሳቢ መረቦችን በመበጣጠስ ለህዝቡ ሰላምና ጥቅም መረጋገጥ እንደሚሰራም ነው ኢህአዴግ ያስታወቀው። አባይነ ጥላሁን
የኢህአዴግ ስራ አስፈጻሚ ኮሚቴ ከቅርብ ጊዜ ወዲህ በሀገሪቱ ለሚታዩ የሰላም ችግሮች ስራ አስፈጻሚው ራሱ አንዱ የችግሩ ምንጭ መሆኑን በመለየት ዘላቂ የሰላም መፍትሄ መስጠት በሚያስችለው ደረጃ መግባባት ላይ በመድረስ በቁርጠኝነት ችግሮችን ለመፍታት መዘጋጀቱን ነው ያስታወቀው። ችግሩን አብጠርጥሮ አይቶታል። ይቅርና በከፍተኛ አመራር ሆነ ያ ሁሉም ሊነጋገርበት የሚችል አጀንዳ ነው እናቀዋለን። ስለዚህ ግፊትም አለ ማለት ነው። የችግር ወደ ከፋ ችግር ይሄዳል ያድጋል። እየተያለው ቀላል አይደለም። ስንት ሰው ነው የሞተው? ስንት ሰው ነው የተፈናቀለው? በእኛ አመራር ከዚህ ማይማር ምን ይባላል? ዘላቂነት ያለው ምላሽ እየሰጡ በመሄድ ሊሰራ ሲገባ ቀድመን ባለመፍታት ችግሮች እየተንከባለሉ ህብረተሰቡ በዛ አካባቢ ያለው ጥያቄ አቅራቢ ተስፋ እየቆረጠ ትክክለኛው መንገድ አላዋጣው ሲል ወደ ሌሎች አማራጮች እየሄደ እነዚህ ግጭቶች በተለያዩ መገለጫዎች እንዲያጋጥሙ ሆነዋል። ብሔራዊ ድርጅቶቹ ከራስ ስልጣን በላይ አገሪቱ ያለችበትን ሁኔታ በመረዳት አንዱ ሌላውን ለማሸነፍ ሳይሆን የህዝቡንና የሀገሪቱን ተጨባጭ ችግሮች ለመፍታት በሚያስችል ሁኔታ ትግል ማድረጋቸውንም ነው ያስታወቁት። ወደዚህ ግምገማ ስንገባ የግለሰብ ክብር ስልጣን የማንም ስልጣን ገደል ይግባ ከአገር በላይ አይደለም። ከማናችንም ስልጣናችን ክብራችን ከአገር በታች ነው። በዛ ደረጃ ነው የምናየው በሚል ነው በዚህ ሂሳብ በዚህ ስሜት ነው ወደዚህ ግምገማ ገብተን ያየ ነው። አገራችንን እናድ ያለውን ሁኔታ በግልጽ ተነጋግረን የሚነቀፈው በግልጽ ተነቅፎ የሚስተካከለው በግልጽ እንዲስተካከል ማድረግ ስለሆነ በዚህ ረገድ የሚገባንን አድርገናል ብለን ነው የምናስበው። ማናችንም ሳንሸማቀቅ ማድረግ ያለብንን እንደ ኦህዴድ በዚህ ውስጥ ማድረግ የሚገባውን ትግል ሁሉ በቁርጠኝነት በተለየ መልኩ አድርጓል በየየ ነው ማስቡ። ከራስ ጀምሮ ደህደን ማድረግ የሚገባውን ትግል አድርጓል በየየ ነው ማስቡ። በአድን ማድረግ የሚገባውን ትግል አድርጓል። ህወሓትም እንደዚሁ መነጋገር በሚገባን ልክ ተነጋግረናል። በቅርቡ በኢትዮጵያ ሶማሊና በኦሮሚያ የተከሰቱ ግጭቶችን ጨምሮም በሌሎች የሀገሪቱ ክፍሎች ለግጭት መንስኤና አባባሽ ሁኔታ እየፈጠሩ የሚገኙ የሙስናና ኪራይ ሰብሳቢነት የኮንትሮባንድ መረቦችም ለአንዴና ለመጨረሻ ጊዜ በመጣጠስ ኢህአዴግ ተጨባጭ መፍትሄ እንደሚሰጥ ገልጿል። የህግ የበላይነት እንግዲህ ይህን እንዲያስከብር ተደርጎ የተቋቋሙ ተቋማት የህግ የበላይነትን ዲሞክራሲያዊ በሆነና ሰብአዊ መብትን በጠበቀ ሁኔታ ማስከበር አለባቸው። እዚህ ላይ ህብረተሰቡ በሚገባ በስራው ላይ እንዲሳተፍ ማድረግ ወሳኝ ነው የሚል አሁንም ማስመር ያለብን ጉዳይ ነው። የኮንትሮባንድ ንግድ ጉዳይ ቀደም እንደተነሳው ከዋና ከተማው ከአዲስ አበባ ተነስተው በተለያዩ አቅጣጫዎች የራሱን ኔትወርክ ዘርግቶ ህገወጥ ንግዶችን በማስፋፋት ህጋዊ ንግዶች እንዳይበራከቱ በማድረግ ለኢኮኖሚያችን ከፍተኛ ጉዳት ያስከተለ ያለ እንደሆነ በስራ አስፈጻሚ በደንብ አይተናል። ስለዚህ ይሄ ህልውና ጉዳይ ነው። አሁን የኮንትሮባንድ ጉዳይም ሆነ የህገወጥ የገንዘብ ዝውውርን ጨምሮ ሌሎች የኮንትሮባንድ ንግድ ጉዳዮችን ካልተቆጣጠርን በስተቀር አሁን የጀመርነውን የኢኮኖሚያዊ ህዳሴያችንን ከፍተኛ የሆነ ችግር ውስጥ የሚከት ትራንስፎርሜሽኑን ፈጥነን እንዳናመጣ እንቅፋት እንደሚሆን በዝርዝር አይተናል። ኢህአዴግ የህግ የበላይነትን በማረጋገጥ የአገሪቱን ሰላም ወደ ነበረበት ለመመለስ በሚያደርገው ጥረት ህብረተሰቡ የድርሻውን ሚና እንዲወጣም ጥሪ አቅርቧል። የሀገሪቱ ብሔር ብሔረሰቦች በትግላቸው ያረጋገጧቸውን የብዝሃነት መብቶች ከማረጋገጥ ጎን ለጎን ሀገራዊ ትስስርን ለማጎልበት የሚሰሩ ስራዎች እንደሚጠናከሩም የኢህአዴግ ስራ አስፈጻሚ ኮሚቴ ወስኗል። ይህ ውሳኔ ባለፉት ዓመታት በዚህ ረገድ ከመጣው ውጤት ባሻገር ትስስርን የሚያጠናክሩ ስራዎች በበቂ ደረጃ አለመሰራታቸውን በመፈተሽ የተላለፈ መሆኑንም የኢህአዴግ አባል ብሔራዊ ድርጅቶች ሊቃነ መናብርት በሰጡት መግለጫ አስታውቀዋል። አብዲ ከማል። ባለፉት ዓመታት በሀገሪቱ የተተገበረው የፌዴራል ስርዓትና የብዝሃነት መብቶች መከበር የሀገሪቱ ዜጎች ለዘመናት የታገሉለትና እውን ያደረጉት ነው። የፌዴራል ስርዓት ከውጭ የተጫነብን ስርዓት ሳይሆን የኢትዮጵያ ብሔር ብሔረሰቦች ፈቅደውና ፈልገው መርጠው የተቀበሉት ስርዓት ነው። ከዚህም ስርዓት
የኢትዮጵያ ብሔር ብሔረሰቦች የተጠቀሙበትም ስርዓት ነው። ይህ ስርዓት በዚህ ሀገር ውስጥ የኢኮኖሚ ለውጥ አምጥቷል። ይሄ የማይካድ ሀቅ ነው። ይሁንና የነዚህ መብቶች መረጋገጥ ያመጣውን ስኬት ያህል ለሀገራዊነት መጠናከር የተሰሩ ስራዎች በሚፈለገው ልክ አለመሆናቸውን የኢህአዴግ ስራ አስፈጻሚ ኮሚቴ ከገመገማቸው አንኳር ጉዳዮች አንዱ እንደነበር የአራቱ ብሔራዊ ድርጅት ሊቃነ መናብርት በሰጡት መግለጫ ገልጸዋል። ብሔራዊ ማንነት መሰረት ነው ለአንድነት፣ ተቃርኖ ሊኖረው አይችልም። መሰረት የሌለው ቤት ቤት ሊሆን አይችልም። ስለዚህ የኛ ሀገር አንድነት መሰረቱ ብሔር ብሔረሰቦች፣ ህዝቦች ናቸው። ብሔር ብሔረሰቦች ሲታገሉለት ከነበረው መሰረታዊ ጥያቄ ውስጥ አንዱ የብሔራዊ ማንነት ጥያቄ አንዱና ትልቁ ጉዳይ ነው። የእያንዳንዱ ብሔር ብሔረሰቦች የማንነት ጥያቄ መመለሱ ኢትዮጵያዊ አንድነትን የሚጎዳ አይደለም፣ እንዲያውም የበለጠ የሚያጠናክር ነው። ምክንያቱም ለመጀመሪያ ጊዜ ብሔር ብሔረሰቦች በኢትዮጵያ ውስጥ እውቅና ያገኙበት ጊዜ ቢኖር በዚህ ፌዴራላዊ ስርዓት ነው። ይሄ እንደተጠበቀ ሆኖ ግን ደግሞ ብሔራዊ ማንነታችንን ለማጠናከር ለማጎልበት ስንሰራ አገራዊ አንድነታችንን በማጠናከሩ ላይ መስራት አለብን የሚለው ግን አስፈላጊ ነጥብ ነው። የኢትዮጵያ አንድነት በምንም መልኩ ሊጎዳ አይችልም። ኢትዮጵያዊነት ማንም ሲፈልግ እንደ ገበያ አንድ ላይ የሚሰበስበው ሲያሻው ደግሞ እንደ ገበያ የሚበትነው ነገር አይደለም። ብዙ ምስጢር ያለው ብዙ ታሪክ ያለው በኢትዮጵያውያኖች መካከል ብዙ የታሪክ የማህበራዊ የህይወት ጉድኝትና ትስስር ያለው ማንም በቀላሉ የሚፈታ ጉዳይ አይደለም። ይሄ ያለው እውነታ ሀቅ ነው። እናም በቀጣይ የብሔር ብሔረሰቦችንና ህዝቦችን መብቶች ይበልጥ ከማስከበር ጎን ለጎን በጽኑ የተሳሰረውን ሀገራዊ አንድነት ለትውልዱ በማስረጽ አንጻር ተከታታይ ስራዎች ይሰራሉ ነው ያሉት። ኢትዮጵያዊነት በጣም ትልቅ ሀሳብ ጥልቅ ሀሳብ ነው ብለናል። በብዝሃነት ላይ በእኛ ሀገር ሁኔታ ኢትዮጵያዊነት ጥልቅ ሀሳብነቱን የበለጠ ለማጠናከር በብዝሃነት ላይ የተመሰረተው አንድነት ለዚህ ጥልቅ ሀሳብ ትልቅ መሰረት ነው። በተግባር ባለፉት 2 አስርተ ዓመታት እና ከዚያ በላይ የተጓዝንበት ጉዞና የተዘረጋው መሰረት ትልቅ ለአንድነታችንና ለኢትዮጵያዊነት ትልቅ መሰረት ነው ብሎ መነሳት ተገቢ ነው። የበለጠ ጥልቀት ይሰጠዋል። የበለጠ ዘለግ ያለ መሰረት ያረጋግጥልናል። በዚህ መሰረት ላይ ቆመን ጠንካራ አገራዊነት መሰረቱ ተጥሏል፣ የበለጠ መስራትና ማጠናከር ይኖርብናል። ለዚህም በየማዘኑ የህዝብ ለህዝብ ትስስርን ለማጠናከር የሚሰሩ ተግባራት ተጠናክረው ይቀጥላሉ። በመግለጫው እንደተገለጸው በብሔራዊ ድርጅቶች መካከል የታየው መርህ አልባ ግንኙነት ከህዝብ ይልቅ ግለሰባዊ ጥቅምን መሰረት ያደረገ እንደነበረም ተገልጿል። ይህም በድርጅቶቹ መካከል ፈጥሮት የነበረው መጠራጠር ከምንጩ እንዲጠፋ በጥልቀት ውይይት እንደተደረገበትም ነው የተነገረው። አብዲ ከማል። በኢህአዴግ አባል ብሔራዊ ድርጅቶች መካከል ተፈጥሮ ነበር የተባለው በመርህ ላይ ያልተመሰረተ ግንኙነትም በስራ አስፈጻሚ ኮሚቴው ግምገማ በጥልቅ የታየ እንደነበር በመግለጫው መጠቀሱ ይታወሳል። የድርጅቶቹ አመራሮች ለኢቢሲ በሰጡት መግለጫ ታዲያ የዚህ ችግር ምንጩ ከህዝብ ይልቅ የግል ጥቅምን መሰረት ያደረገ እንደነበር ተረጋግጧል ነው ያሉት። ኢህአዴግ የቆመባቸው መርሆች በጣም ግልጽና የማያሻሙ ናቸው። እሴቶቹም በጣም ግልጽና የማያሻሙ ናቸው። እነዚህ ለህብረተሰባዊ ለውጥ ራስን አሳልፎ የሰጠ የመስዋዕት ድርጅት ነው። የመንግስትንም ስልጣን እንደዚሁ ለዚህ ለውጥ እንዲገዛ የሚያደርግ ድርጅት ነው። ስለዚህ ከዚህ ውጪ የሆኑ በግልም ሆነ በቡድን የሚካሄዱ ግንኙነቶች በሙሉ መርህ አልባ ናቸው የሚባሉ ናቸው። ይሄ መርህ አልባ ግንኙነት ለራስ የሚመች ሰው የማዘጋጀት ነው። ለራስ የሚመች ሰው የማዘጋጀቱ ጉዳይ ዞሮ ዞሮ ራስ ስልጣን ላይ መውጣት ባይቻል እንኳ ስልጣን ላይ ከወጣው ጋራ አንድ ላይ በመሆን አላስፈላጊ ጥቅሞችን ለማግኘት እና አላግባብ የሆኑ ጥቅሞችን ለማግኘት የሚደረግ ትስስር ነው። ሌላ ምንም ማለት አይቻልም። ከግል ጋራ የሚገናኝ ነው። ከህዝብ ጋራ ምንም ግንኙነት የሌለው ነው። በአንድ ድርጅት ውስጥ የራስን ቡድን መፍጠር ብቻ ሳይሆን ይህንን ቡድንም በማራባት ወደ ሌሎች ድርጅቶችም እንዲገባ
በማድረግ የራስን ቡድን በሌላ ድርጅት ውስጥም እህት ድርጅት ውስጥም በመፍጠር ለራስ ጥቅም ሲባል ሲደረግ የነበረ ግንኙነት ነው። ይህም በብሔራዊ ድርጅቶች መካከል መጠራጠርን ከመፍጠር አልፎ በፓርቲ ውስጥና የአንድ ፓርቲ ቡድን ከሌላ ፓርቲ ጋር በሚፈጥረው ጥቅምን ያማከለ ጉድኝት ይገለጽ ነበር ነው የተባለው። የተለየ አደረጃጀት አንድ ድርጅት ነው፣ በውስጥ ግን የተለየ አደረጃጀት ደግሞ ይፈጠራል። ህጋዊ ያልሆነ አደረጃጀት ማለት ሌላ በውስጥ ድርጅት ሌላ አደረጃጀት አይኖርም በመሰረቱ። ነገ ተጨማሪ ስልጣን እንዴት ነው የማገኘው ነው። ስለዚህ ተንኮሎች ናቸው እነዚህ፣ ተንኮሎች ትስስሮች ናቸው። አንድም በቀጥታ የግንኙነቱ አካል በመሆን አለያም ደግሞ መርህ አልባ ግንኙነት በተለያየ መልክ እየተገለጸ እና እየታየ ያለ አድርባይ ሆኖ አይቶ እንዳላየ የማለፍ እንቅስቃሴም እንደነበረ፣ ይሄ መርህ አልባ ግንኙነት በዚህ ደረጃ ሲሆንና ተጽዕኖዎችን ሲያሳርፍ ስራ አስፈጻሚ ኮሚቴው ያንን በወቅቱ የማረምና የመታገል እርምጃ ሊወስድ ይገባው ነበር። ነገር ግን ያ አድርባይነትና የጸረ ዲሞክራሲ አካሄድ ለዚህ ፈቅዶ ለዚህ መንገድ ከፍቶ እንዲዘልቅ አድርጓልና ከዚህ ነው መማር ያለብን፣ ከዚህ ነው መስተካከል ያለብን የሚለውን አስምሮ ወስዷል ማለት ነው። ምናልባትም ይሄንን ገትሮ የሚይዝ ኃይል በሚኖርበት ጊዜ ያ የተጎዳኘው ቡድን ያንን ኃይል በማስወገድም ጭምር ወይም ደግሞ በማሸማቀቅም ጭምር የሚገለጽ ነው። በተጨባጭ የሆነውም ይሄ ነው። የለውጥ ድርጅት ደግሞ እንደዚህ አይነት አመለካከት የተሸበቡ መሪዎች ወደፊት ለውጡን ሊያስኬዱት አይችሉም። ነፃ መሆን አለባቸው። ራሳቸውን ለለውጥ ራሳቸውን የሰጡ መሆን አለባቸው። ለውጥ በጣም ብዙ ፔን አለው ማለት ህመም አለው። ለውጥን ለማካሄድ ያለ ህመም ለውጥ ማካሄድ አይቻልም። ይሄንን ህመም ተሸክሞ ነው ለውጥ ማምጣት የሚቻለው። ስለዚህ በግልም ያንን ፔን ያንን ህመም ተሸክመው ለህብረተሰባዊ ለውጥ ማምጣት ከሁሉ በላይ ነው ብሎ ራሳቸውን የሰጡ አካላት መኖር አለባቸው። ይሄ ጉድኝት ግን ይሄንን የሚሸረሽር ነው። የመድብለ ፓርቲ ስርዓቱን በማጠናከር ረገድ ያሉ ክፍተቶችን ለማረም በቁርጠኝነት እንደሚሰሩ የኢህአዴግ እህት ድርጅቶች አስታወቁ። በዚህ ረገድ የመገናኛ ብዙሃን ሚና ሊጠናከር እንደሚገባ ጠቁመዋል። ኤርሚያስ ጌታቸው። የዴሞክራሲ ስርዓት ግንባታ ለሀገሪቱ የህልውና ጉዳይ በመሆኑ የኢህአዴግ ስራ አስፈጻሚ ቀዳሚ ትኩረቱን በውስጥ ዴሞክራሲ ረገድ በጥልቀት ውይይትና ግምገማ ማድረጉን ገልጿል። መጀመሪያ እንግዲህ አንድ ገዢ ፓርቲ ለሌሎች ፓርቲዎችም ሊያገለግል ቢችልም ነገር ግን መንግስትን የሚመራ ፓርቲ የሆነ የዴሞክራሲ ስርዓት ገና በለጋነት በእድገት ላይ ባለ አገር ውስጥ የሚመራ ፓርቲ በሆነበት ጊዜ ያለው አማራጭ ውስጡን ዴሞክራሲያዊ አድርጎ ውጭ ለሚካሄደው በህብረተሰብ ውስጥ ለሚካሄደውም ዴሞክራሲ የራሱን ከፍተኛ ሚና መጫወት ያለበት ፓርቲ ነው። አሁን እኛ ችግር ውስጥ ወድቀናል ስንል ለማለት ብቻ ሳይሆን በውስጣችን የሐሳብ አንድነት ሊያረጋግጥ የሚችል ዴሞክራሲያዊ የሐሳብ ልውውጥ በሌለበት ሁኔታ ውጪ የሐሳብ አንድነት የሐሳብ ብዝሃነትን ለማስተናገድ የሚያስችል ሁኔታ እንፈጥራለን ማለት የሐሰት ነው የሚሆነው ማለት ነው። ስለዚህ በመጀመሪያ በእኛ ውስጥ ይሄ የሐሳብ ብዝሃነት የሚንሸራሸርበትን ሁኔታ መፍጠር አለብን። ህገ መንግስታዊ ዴሞክራሲያዊ ስርዓቱን ለማረጋገጥ የመድብለ ፓርቲ ስርዓትን በአገሪቱ እንዲጠናከር የተሰራው ስራ የሚፈለገውን ያክል እንዳልነበረ ስራ አስፈጻሚው በግምገማው ተመልክቷል። በዚህ ረገድም የተጠናከረ ማስተካከያዎች እንዲደረጉም አቅጣጫ አስቀምጧል። የተቃዋሚ ፖለቲካ ፓርቲዎችን አያያዛችን እንኳን በሚታይበት ጊዜ የተለያዩ ተጽዕኖች የሚያርፉበት ከታችኛው መዋቅር ጀምሮ እስከ ላይም ድረስ በውስጥ የዴሞክራሲ ባህል አስተሳሰብ እና ይሄ ጎልብቶ ባለመውጣቱ ምክንያት ሳናፍር ማየት ያለብን ብለን ከወሰድናቸው ጉዳዮች አንዱ የመደብለ ፓርቲ ዴሞክራሲ ስርዓት በሀገራችን እንዲያብብ ለማድረግ የሚያስችል ህገ መንግስታዊ መሰረት ያለውን ነገር ጭምር በተለያዩ ተጽዕኖዎች የሚፈለገውን ያክል እንዳይደለ አይተናል። ይሄ የተቃዋሚ ፖለቲካ ፓርቲዎች የራሳቸውን ሁኔታ ራሳቸው የሚገመግሙት መሆኑ እንደተጠበቀ ሆነው እንደ ገዢ ፓርቲ በዚህ ደረጃ ላይ ያለ ጉድለት ምንድን ነው የሚል በዝርዝር አይተናል። ምክንያቱ ደግሞ ህገ መንግስቱን ማክበር ግዴታችን ስለሆነ ማለት ነው። ከዚህ ጋራም አያይዘን የፖለቲካ ምህዳሩ እንዲሰፋ የተለያዩ ጥረቶች የተደረጉም ቢሆኑ ነገር ግን መሰረታዊና ስር ነቀል በሆነ መንገድ
የፖለቲካ ምህዳር ሰፍቶ የዴሞክራሲን ለምምድ ለጋ ዴሞክራሲ እንደመሆኑ መጠን ለምምዱ ሰፍቶ ጎልብቶ መሄድ ያለበት ነው። ይሄንንም በማድረግ ዙሪያ የነበሩብንን ጉድለቶች ለመፈተሽ ችለናል። ለዴሞክራሲ ስርዓት ግንባታው ወሳኝ ሚና የሚጫወቱ አካላትና ተቋማትን የመፈተሽና የማጣናከር ቀጣይ አቅጣጫዎችም በስራ አስፈጻሚው ተቀምጧል። ሚዲያ ያው ለዚህ ዴሞክራሲያዊ ስርዓታችንን ከማጎልበት አንጻር ትልቅ ሚና ነው ያላቸው። ሚዲያ ትልቅ አቅም የዴሞክራሲ ነው። ፓርቲዎች የራሳቸው ድርሻ አላቸው። እነዚህ ማህበራት ሲቪክ አሶሲሽን የሚላቸው የራሳቸው ድርሻ አላቸው። ሚዲያ ደግሞ የጎላ ድርሻም አለው። በእኛ በኩል ያሉ የተለያዩ ገደቦች ስርዓቶች የማስተካከል ይሄ ማለት ዝም ብሎ ልቅ ይሆናል ማለት አይደለም። ኃላፊነት ያታቸው የሚወጡበት ስርዓት በዚህ ዙሪያ ውስነቶች አሉን ያሉ ብዙሃነት በከፍተኛ ደረጃ የሚያስተናግዱበት አገር ነው ያለው። ብዙ ልዩነቶች፣ ብዙ ሀሳቦች ይመጣሉ ማለት ነው። ስለዚህ ይሄን በዛ መልኩ መቀረጽ አለባቸው ሚዲያዎቻችን። ክቡራን ተመልካቾቻችን፣ አራቱ የኢህአዴግ እህት ድርጅቶች ሊቃነ መናብርት የሰጡት መግለጫ ክፍል አንድ አሁን ስለሚቀርብ እንድትከታተሉ በአክብሮት እናሳውቃለን። ከኢቢሲ የሰዓቱ ዜና በዚሁ አበቃ። ተመስገን በየነ ነኝ። መልካም ጊዜ ይሆንላችሁ።